ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ በመጀመሪያ ዲግሪ ደረጃ ከትምህርትና ስልጠና ባለስልጣን በሚከተሉት የትምህርት ዘርፎች እውቅና አግኝቶ ትምህርት በመስጠት ላይ ሲሆን እነዚህም አካውንቲንግ እና ፋይናንስ ማኔጅመንት ማርኬቲንግ ማኔጅመንት አርክቴክቸር ኮምፒውተር ሳይንስ ኢንፎርሜሽን ቴክኖሎጂ ኢንፎርሜሽን ሲስተምስ እንዲሁም በሁለተኛ ዲግሪ ደረጃ በሶስት ፕሮግራሞች ማለትም በኤምቢኤ በማስተር ኦፍ አርት ኢን ኦርጋናይዜሽናል ሊደርሺፕ እና ኤምኤስሲ ኢን አካውንቲንግ ኤንድ ፋይናንስ ትምህርት እየሰጠን ሲሆን በሶስቱም ፕሮግራሞች ጽዱና አረንጓዴ በሆነ ካምፓሳችን ተማሪዎችን ተቀብለን ለማስተማር ዝግጅታችንን ማጠናቀቃችንን ስናበስሮ በታላቅ ደስታ ነው። በመሆኑ የትምህርትና ስልጠና ባለስልጣን ያስቀመጣቸውን መስፈርት የምታሟሉ በሁለተኛ ዲግሪ አመልካቾች ተገቢውን ማስረጃችሁን ለተቋሙ የሬጅስትራር ቢሮ በማቅረብ መመዝገብ የምትችሉ መሆኑን በደስታ እየገለጽን ተጨማሪ መረጃዎች ከተቋሙ ድረገጽ www.heuc.edu.et ማግኘት የምትችሉ መሆኑን እንገልጻለን። አሊያም በ0118326005 በ0974176600 ላይ ይደውሉ። አድራሻ ጀሞ 1 ለቡ መድኃኔዓለም ቤተክርስቲያን ፊት ለፊት ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ።